ጤና ይስጥልን እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የለተሰኙ ሚያዝያ 21 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ይዘናል። የቢዝነስ እና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በአዲስ አበባ በዛሬው ዕለት በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉን፣ ኢሰማኮ የስራ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ያቀረበው ጥያቄ እስካሁን ምላሽ እንዳላገኘ መግለጹን፣ እንዲሁም የ12ኛ ክፍል ብሔራዊ ፈተና የሚሰጥበት ቀን ይፋ መሆኑን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም በአዲስ አበባ በዛሬው ዕለት በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት አለፈ። በአዲስ አበባ በዛሬው ዕለት ሚያዝያ 21 ቀን 2016 ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራ አካባቢ የጣለውን ዝናብ ተከትሎ በጎርፍ አደጋ የአራት ሰዎች ሕይወት ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የክረምት ወር መግባቱን ተከትሎ በአዲስ አበባ የተለያዩ አካባቢዎች 32,000 አባወራዎች ለጎርፍ አደጋ የተጋለጡ መሆናቸው ሲገለጽ መቆየቱ ይታወሳል። የከተማ አስተዳደሩ ማስተር ፕላናቸው ያልተካለሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት በመለየቱ ይህንን የአደጋ ስጋት ተጋላጭ በመሰረታዊነት የሚፈታ ፕላኑን የጠበቀ ዘላቂ መፍትሄ ስራዎች እያከናወነ እንደሚገኝም ኮሚሽኑ አስታውቋል። በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ከከተማ አስተዳደሩና ከእሳት አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርገውም ጥሪ መቅረቡን የኮሚሽኑ መረጃ ያመለክታል። ለእሳትና ሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎት በ939 ህብረተሰቡ ፈጥኖ እንዲያሳውቅ ጥሪውን አቅርቧል። ኢሰማኮ የስራ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ያቀረበው ጥያቄ እስካሁን ምላሽ እንዳላገኘ ገለጸ። የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰማኮ በዛሬው ዕለት በዓለም አቀፍ ደረጃ ለ135ኛ ጊዜ እንዲሁም በኢትዮጵያ ደግሞ ለ49ኛ ጊዜ መጋቢት 24 የሚከበረውን የዓለም አቀፍ የሰራተኞች ቀንን በማስመልከት መግለጫ ሰጥቷል። የኮንፌዴሬሽኑ ስራ አስፈጻሚ ኮሚቴ የዘንድሮ የዓለም ሰራተኞች ቀን ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ሀሳብ እንደሚከበርም ገልጿል። መግለጫው የሰጡት የኢሰማኮ ፕሬዝዳንት ካሳሁን ፎሎ በኢትዮጵያ የሚስተዋሉ የጸጥታ ሁኔታዎችና የኑሮ ውድነት ለሰራተኛው ፈተና በመሆናቸው ለመሪ ቃል መርጠናቸዋል ሲሉ ተናግረዋል። የኮንፌዴሬሽኑ ፕሬዝዳንት ዘንድሮ የሰራተኞች ቀን በአደባባይ ሳይሆን በአዳራሽ ውስጥ የሚከበርበትን ምክንያት በተመለከተ ተከታዩንም ብለዋል። ዋናው ነገር ምንድን ነው? ከተከልክለን ሳይሆን በራሳችን ውሳኔ ነው የዘንድሮውም ማለት ነው። አንደኛ አደባባይ ሰልፍ እንዲሆን ባለፈውም ፈልገን የነበረው የራሱ የሆነ ዓላማ አለው። እንደምታውቁት የውይይት በር ተዘግቶብን ስለነበረ የመንግስት ባለስልጣናትን አግኝተን ማናገር አልቻልንም። የሰራተኛ መድረኮች በአዋጁ የነበሩት የአሰሪና ሰራተኛ አማካሪ ቦርድ ስለነበረ የሰራተኛ ስላልነበረ የሰራተኛ ጉዳይን የምናቀርብበት ቦታ ምንም አይነት መድረክ ስላልነበረ፣ ስለዚህ ጩኸታችንን ወጥተን በአደባባይ ስንወጣ የመንግስት ባለስልጣናትም ይሰሙናል፣ የኢትዮጵያ ሕዝብም ይሰማናል። ስለዚህ የውይይት በር ይከፈትልናል ነው በመጀመሪያ ደረጃ አደባባይም እንድንወጣ የተደረገው ማለት ነው። ምላሽ ያላገኙ ጥያቄዎች አሉ። ምላሽ ያላገኙ ቁልፍ ጥያቄዎች አሉ ደግሞ። ስለዚህ እነዚህ አንደኛ ከክቡር ጠቅላይ ሚኒስትሩ ጋር ከመሄዴ በኋላ ውይይት አድርገናል። በዚህ ውይይትም ቅድም በመግለጫው የተገለጸው ነው አቅጣጫ ተሰጥተዋል። አቅጣጫም ከተሰጠ በኋላ ከፍትህ ሚኒስትሩ ጋር በአካል ቀርበን ውይይት አድርገናል። ከዛም በኋላም ደብዳቤ ጽፈናል። ነገር ግን ዘገየብን፣ ምላሽ አልተሰጠንም የምንለው አንዱ የስራ ግብር መቀነስና የደሞዝ ቦርድ አለመቋቋምን ጉዳይ ነው። ከኑሮ ውድነት አንጻር የዘገየው የሰራተኞች ዝቅተኛ የደሞዝ ወለልና የግብር ቅነሳ ጥያቄ ምላሽ ማግኘት እንዳለበት የተናገሩት አቶ ካሳሁን
ውድነቱ አሳሳቢ በመሆኑ መንግስት አስቸኳይ ምላሽ እንዲሰጥም ጥሪ አቅርበዋል። በተጨማሪም በስራ ቦታ ያሉ የስራ ቦታ ደህንነትና ጤንነት የመሳሰሉ ትኩረት ያላገኙ ጉዳዮች ምላሽ እንዲሰጥባቸውም ጠይቀዋል። የግብር ቅነሳን በተመለከተ ለጠየቅነው ጥያቄ በመንግስት በኩል የተሰጠን መልስ የለም ያሉት ፕሬዝዳንቱ ዝቅተኛ የደሞዝ ወለል ጥያቄን በተመለከተ እየተሰሩ ስላሉ ስራዎችን በተመለከተም ተከታዩም ብለዋል። የገቢ ግብርን በሚመለከት በሁለተኛው ሀገር በቀል የገቢ ግብሩ የኢኮኖሚ ማሻሻያ ላይ የገቢ ግብሩ ተጨምረዋል የሚል ነው። እስካሁን ኦፊሻሊ የተነገረንም የሰማነውም ነገር የለም በእኛ በኩል ማለት ነው። የገቢ ግብርን በሚመለከት የተሰጠን ምላሽ ስለሌለ ነው በዚህ ላይ ያወጣ ነው በእኛ በኩል ማለት ነው። ሌላው ዝቅተኛ የደሞዝ ወለልን በሚመለከት እስከ መቼ ነው የምለው ነገር የእኛም ጥያቄ ስለሆነ ነው እስከ መቼ ይቆያል የምለው ነገር። ግን ያለን ከስራና ክህሎት ሚኒስቴር ጋር ከክብርት ሚኒስቴር ጋር ባደረግነው ውይይትም ጥናቶች እንደገና ተካሂደውበታል ማለት ነው። ዝቅተኛ የደሞዝ ወለል የሚወስን ቦርድ ለማቋቋም ማለት ነው። ዝቅተኛ ደሞዝ ወለል ለመወሰን ሳይሆን ዝቅተኛ ደሞዝ ወለሉን የሚወስን ቦርድ ለማቋቋም የተለያዩ ጥናቶች ተደርገው እንደተጠናቀቁ ነግረውናል እነሱ። ይሄ ጥናት ምንድን ነው? ቦርዱ ሲቋቋም ተጠሪነቱ ለማን ነው? ምን ምን ስራዎችን ይሰራል? ከየት ከየት መስሪያ ቤቶች ነው መውጣጣት ያለበት? ስንት ስንት ሰው መሆን አለበት? እና አጠቃላይ ስራው እንዴት አድርጎ መስራት አለበት የሚል ነው ያጠና ነው ነው እንግዲህ ከስራና ክህሎት ክብርት ሚኒስትር ያገኘ ነው ኢንፎርሜሽን ማለት ነው። በዓሉ በአዲስ አበባ የኦሮሞ ባህል ማዕከል እንደሚከበር ያስታወቀው ኢሰማኮ በቅርንጫፎች ቦታዎችም በተመሳሳይ እንደሚከበር እንዲሁም በባህር ዳርና ኮምቦልቻ ታስቦ እንዲውል መወሰኑንም ይፋ አድርገዋል። የ12ኛ ክፍለ ብሔራዊ ፈተና የሚሰጥበት ቀን ይፋ ሆነ። የ2016 የትምህርት ዘመን የኢትዮጵያ 12ኛ ክፍል ወይም ሁለተኛ ደረጃ ትምህርት ማጠናቀቂያ ፈተና የሚሰጥበት ቀን ይፋ መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በዚህም ፈተናው ከሐምሌ 3 እስከ 5 ለማህበራዊ ሳይንስ፣ ከሐምሌ 9 እስከ 11 2016 ለተፈጥሮ ሳይንስ ተፈታኞች በበይነ መረብ ወይም ኦንላይን እና በዩኒቨርሲቲ ውስጥ በወረቀት ይሰጣል ተብሏል። በወረቀት ላይ የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 01 2016 እንዲሁም የተፈጥሮ ሳይንስ ሐምሌ 6 እስከ 7 2016 ወደ ዩኒቨርሲቲ የሚገቡ እንደሚሆንም ተገልጿል። ስለሆነም ተፈታኞችና የሚመለከታቸው ሁሉ ተገቢውን ዝግጅት እንዲያደርጉም አገልግሎቱ አሳስቧል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የሚተላለፈውን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በኮሪደር ልማት የተነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ የመልሶ ግንባታ ስራ መጀመሩን እንዲሁም በተለያዩ የዓለም ክፍሎች የተለያዩ ቀውሶች መፈጠር የሰብአዊ የምግብ እርዳታ አቅርቦትን በእጅጉ እንደፈተነው የዓለም ምግብ ፕሮግራም ማስታወቁን ጨምሮ ሌሎች ጉዳዮችን እያሱ በለጠ እንደሚከተል ያቀርባቸዋል። በኮሪደር ልማት የተነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ የመልሶ ግንባታ ስራ ተጀመረ። በኮሪደር ልማት ምክንያት ተነስቶ የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህንፃ በአዲስ መልክ የመልሶ ግንባታ ስራ መጀመሩን ከንቲባዋ አዳነች አበቤ አስታውቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የከተማ ፕላንና ልማት እንዲጠበቅ ብሎም ከተማችን እንድትለማ እንድትዘምንና የተሻለ ዲዛይን እንዲተገበር በርካታ ትብብር አድርጋለች ሲሉም የአዲስ አበባ ከንቲባ አዳነች አበቤ በማህበራዊ ትስስር ገጻቸው ገልጸዋል። ለዚህም በዛሬው ዕለት የመልሶ ግንባታ ስራው የተጀመረው ህንፃ አንዱ ማሳያ ነው ብለዋል። አዲሱ ህንፃም ከመሬት በታች ለመኪና ማቆሚያ የሚያገለግል ወለል እንደሚኖረውና በአጠቃላይ ባለ አራት ወለል ህንፃ ሆኖ እንደሚገነባም ጠቁመዋል። ይህም ከአካባቢው ልማት ፕላን፣ በዙሪያው ካሉ ሌሎች ቅርሶች እንዲሁም ከአድዋ ድል መታሰቢያ ጋር የሚናበብ ይሆናል ብለዋል። ግንባታውን በአጭር ጊዜ ውስጥ አጠናቀን ለቤተ ክርስቲያኗ የምናስረክብ ይሆናል ያሉት ከንቲባዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች የልማት ኮሪደር ስራውን በመደገፍ ከጎናችን ስለቆሙ እናመሰግናለን ማለታቸውን ፋና ብሮድካስቲንግ ዘግቧል። በህንፃው የመልሶ ግንባታ ማስጀመሪያ ስነ ስርዓት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ተገኝተዋል።
በተለያዩ የዓለም ክፍሎች የተለያዩ ቀውሶች መፈጠር የሰብአዊ ምግብ እርዳታ አቅርቦትን በእጅጉ እንደፈተነው የዓለም ምግብ ፕሮግራም አስታወቀ። በተለያዩ የዓለም ክፍሎች የተለያዩ ቀውሶች መፈጠር የሰብአዊ ምግብ እርዳታ አቅርቦትን በእጅጉ ፈታኝ እንዳደረገው የዓለም ምግብ ፕሮግራም አስታውቋል። የዓለም ምግብ ፕሮግራም በተለያዩ አካባቢዎች ያሉ ግጭቶች፣ ኢኮኖሚያዊ ቀውስ እንዲሁም ተፈጥሯዊና ሰው ሰራሽ አደጋዎች ምክንያት የእርዳታ ፈላጊዎች ቁጥር እየጨመረ እንደሚገኝ አስታውቋል። በዓለም ላይ በአሁኑ ወቅት ያሉ ቀውሶችን በተመለከተ አስተያየታቸውን የሰጡት በመካከለኛው ምስራቅ የዓለም ምግብ ፕሮግራም ኃላፊ ኮርኔ ፍሌሸር ከአረብ ኒውስ ጋር በነበራቸው ቆይታ በተለያዩ የዓለም ክፍሎች የተለያዩ ቀውሶች መፈጠር የሰብአዊ ምግብ እርዳታ አቅርቦቱን በእጅጉ ፈታኝ እያደረገው መሆኑን ተናግረዋል። የምግብ እጦት ቀውሱ አድማሱ ሲሰፋ፣ በአንጻሩ የለጋሾች እርዳታ መቀነሱ ችግሩን እያባባሰው ነው ያሉት ኃላፊዋ፣ በዚህም የተነሳ ድርጅታቸው የእርዳታ እህልና ምግብ አቅርቦቱን ለመቀነስ እንደተገደደ ተናግረዋል። በዚያ ላይ በተለያዩ ሀገሮች የምግብ ዋጋ ሊቀመስ እያለ መምጣት ሌላኛው የችግር አባባሽ ክፍተት እንደሆነ መናገራቸውን የጠቀሰው ዘገባው ነገሩ ፈታኝም ከባድ ነው ማለታቸውንም አስታውሷል። ዓለም አቀፉ የወንጀል ፍርድ ቤት በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዝዣ ሊያወጣ መሆኑ ተገለጸ። ዓለም አቀፉ የወንጀል ፍርድ ቤት በእስራኤል ከፍተኛ አመራሮች ላይ የእስር ማዝዣ ሊያወጣ እንደሆነ ተገልጿል። እስራኤል በጋዛና ሌሎች የፍልስጤም አካባቢዎች ላይ በወሰደቻቸው ጥቃቶች ሕጻናትና ሴቶች ለከፋ የሰብአዊ መብት ጥሰት ተጋልጠዋል በሚል ክሶችና ወቀሳዎች እየቀረቡ ይገኛሉ። የእስራኤል ጦርም ለተጎጂዎች የህይወት አድን እርዳታዎች እንዳይገቡ አድርጓል። ጦሩም የጦር ወንጀል ፈጽሟል የሚሉ ክሶች በዓለም አቀፍ የጦር ወንጀል ፍርድ ቤት ቀርቦበታል። እንዲሁም የሐማስ መሪዎች ንጹሐን ዜጎችን በማገትና በማሰቃየት ተመሳሳይ የጦር ወንጀል እንደቀረበባቸው ኒውዮርክ ታይምስ ዘግቧል። በዚህም ምክንያት ፍርድ ቤቱ በእስራኤልና በሐማስ መሪዎች ላይ የእስር ማዝዣ ሊያወጣ መሆኑ ተገልጿል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጥታ የጦር ወንጀል ፍርድ ቤቱን ስም ባይጠቅሱም እስራኤል ራሷን ለመከላከል የትኛውንም እርምጃ ከመውሰድ የሚያስቆማት አካል የለም ሲሉ በኤክስ ገጻቸው ላይ ጽፈዋል። በተመሳሳይ የአሜሪካው መሪ ጆ ባይደን እሁድ ዕለት ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባደረጉት የስልክ ንግግር በራፋ ላይ ያላቸው ግልጽ አቋም በድጋሚ አስታውቀዋል። ሰላማዊ ዜጎችን ከጉዳት ለማዳን የሚያስችል አስተማማኝ እቅድ ካላየች በስተቀር አሜሪካ በራፋ የሚካሄድን መጠነ ሰፊ ወታደራዊ ዘመቻ መደገፍ እንደማትችል ደጋግማ ተናግራለች። ከአባይ ቴሌቪዥን የምሽት ዘገባችን አሁንም እንደቀጠሉ ናቸው። ወደ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩሰላም ተሾመ እንደሚከተለው ታቀርባቸዋለች። እንደምናምሽታችኋል የተወደዳችሁ ተመልካቾቻችን፣ የተለያዩ የቢዝነስ ዘገባዎችን ይዘናል። ዳሩ ሰላም ተሾመ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። 50% የሚሆኑ ኢትዮጵያውያን ኤሌክትሪክ ተጠቃሚ ባለመሆናቸው አሁንም በጨለማ እየኖሩ እንደሚገኙ የውሃና ኢነርጂ ሚኒስቴር አስታወቀ። 50% የሚሆኑ ኢትዮጵያውያን ኤሌክትሪክ ተጠቃሚ ባለመሆናቸው አሁንም በጨለማ እየኖሩ እንደሚገኙ የውሃና ኢነርጂ ሚኒስቴሩ የኤሌክትሪፊኬሽንና ኢነርጂ መረጃ መሪ ስራ አስፈጻሚ አቶ መስፍን ዳቢ አስታውቀዋል። በየዓመቱ ተጨማሪ ቤተሰቦችን ከዋናው የኤሌክትሪክ መስመር ተጠቃሚ እንዲሆኑ ሲሰራ መቆየቱን ጠቅሰው ባለፉት 5 ዓመታት ከዓለም ባንክ በተገኘ 1 ቢሊዮን ዶላር በላይ ብድር ከ2 ሚሊዮን በላይ አዳዲስ ደንበኞችን ተጠቃሚ ማድረግ መቻሉን ገልጸዋል። በኢትዮጵያ ውስጥ 50% የሚሆኑ ዜጎች አሁንም የኤሌክትሪክ አገልግሎት ተጠቃሚ አለመሆናቸው በተለያዩ ዘርፎች ጉዳት እንደሚያስከትል በመግለጽ በአጭር ጊዜ ውስጥ ቀሪ ዜጎችን የኤሌክትሪክ ኃይል ተጠቃሚ ለማድረግ እየተሰራ መሆኑንም ጠቁመዋል። በኃይል ዘርፉ ላይ አደረጃጀቱን በመቀየር ከልማታዊ ድርጅቶች ጋር ተግባራዊ ለማድረግ እየተሰራ መሆኑን የገለጹት አቶ መስፍን በተለይም በኃይል ማምረት፣ ማስተላለፍና ማከፋፈል ቀልጣፋ አሰራር መዘርጋት ዜጎችን ተጠቃሚ ለማድረግ እየተሰራ መሆኑን ገልጸዋል። መርሃ ግብሩን ተግባራዊ ለማድረግ ከዓለም ባንክ 522.6 ሚሊዮን ዶላር መገኘቱን ጠቅሰው በተለይም የኤሌክትሪክ መሰረተ ልማት የማዘመን፣ ማደስ፣ ተጨማሪ የማከፋፈያ ጣቢያዎችንና ማዕከላትን የመገንባት እንዲሁም ተጨማሪ ደንበኞችን የኤሌክትሪክ ኃይል ተጠቃሚ የማድረግ ስራ እየተሰራ ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ኢትዮጵያ የፓኪስታን ባንኮች በአዲስ አበባ ቅርንጫፎቻቸውን እንዲከፍቱ ጥሪ አቀረበች። አምባሳደር ጀማል በከር አብዱላ የፓኪስታን ባንኮች ከንግድ ጋር የተያዙ ግብይቶችን ለማካሄድ ቅርንጫፎቻቸውን በአዲስ አበባ እንዲከፍቱ ጥሪ አቅርበዋል። አምባሳደሩ ጥሪውን ያቀረቡት በፋይሳላባድ የንግድና ኢንዱስትሪ ምክር ቤት ጋር በነበራቸው ንግግር ሲሆን የኢትዮጵያ መንግስትም የንግድ እንቅስቃሴዎችን ለማደላደልና የሁለትዮሽ ንግድን ለማቀላጠፍ እንደሚሰራ ተናግረዋል። የባንክ ቅርንጫፎችን መክፈት ትልቅ ፈተና እንዳለው የተናገሩት አምባሳደሩ ከተሳካ
ግን የሁለትዮሽ ንግድን ለማጠናከርና የፓኪስታን ላኪዎች ሰፊውን የአፍሪካ ገበያ እንዲያገኙ ያስችላቸዋል ብለዋል። መንግስት የሪል ስቴት ንብረት ታክስና የተሽከርካሪ ዝውውር ታክስ ለመጣል አቀደ። መንግስት የሀገሪቱን የታክስ ገቢ ለማሳደግ የሪል ስቴት ንብረት ታክስና የሞተር ተሽከርካሪ ዝውውር ታክስ ለመጣል ማቀዱ ተገልጿል። መንግስት ሁለቱንም አዲስ አይነት ታክሶች ከዘንድሮ ጀምሮ እስከሚቀጥለው አመት ባለው ጊዜ ውስጥ ለመጣል ያቀደ ሲሆን ይህንን እቅዱንም በሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ ውስጥ እንደተካተተ ሪፖርተር ዘግቧል። የታቀደው የሞተር ተሽከርካሪ ዝውውር ታክስ ተመንና ስሌት በግልጽ ባይታወቅም መንግስት ይህንን ታክስ የመጣል ስልጣን የሚያቋቁም ህግ እንደ አውሮፓውያን አቆጣጠር በተያዘው አመት ውስጥ እንደሚያወጣ ሁለተኛው ሀገር በቀል የኢኮኖሚ ሪፎርም ሰነድ የድርጊት መርሃ ግብር ያሳያል። የፌዴራል መንግስት የታክስ ገቢውን የመሰብሰብና የመጠቀም ኃላፊነቶችን ለክልሎችና ለሁለቱ የከተማ አስተዳደሮች ሊሰጥ እንደሚችል ዘገባው አክሏል። የመንግስት ሌላኛው እቅድ የሪል ስቴት ንብረት ታክስ መጣል ነው። ይህንንም እንደ አውሮፓውያን አቆጣጠር በ2025 ተግባራዊ እንደሚደረግም ተገልጿል። የታቀደው የሪል ስቴት ታክስ በክልሎችና በከተማ አስተዳደሮች እንዲሰበሰብ ታቅዶ በመረቀቅ ላይ ከሚገኘው የንብረት ታክስ በተጨማሪ የታቀደ አዲስ የታክስ አይነት መሆኑን ከሰነዱ ለመረዳት ተችሏል። እነዚህ የታክስ ማሻሻያ እቅዶች በሂደት ላይ ያሉትን ማለትም የተጨማሪ እሴት ታክስ ማሻሻያና የተሽከርካሪ ታክስ ነጻ መብት ማሻሻያና የኤክሳይዝ ታክስ ቴምበር ቀረጥን ለመጣል የተጀመሩ ስራዎችን እንደማይጨምሩም ታውቋል ሲል የዘገበው ሪፖርተር ነው። የቦንዳ አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያ 53% ድርሻ መያዙን የአምራቾች ማህበር ጥናት አመላከተ። የኢትዮጵያ ጨርቃጨርቅ አምራቾች ማህበር በተጠናቀቀው አመት አደረኩት ባለው ጥናት ለሁለተኛ ጊዜ ጥቅም ላይ የሚውሉ ልብሶች በሀገሪቱ ለሚገኙ የጨርቃጨርቅ አምራች ኢንዱስትሪ ገበያውን ይበልጥ ፈታኝ እንዲሆን እንዳደረገው እንደሚገኝ ገልጿል። ማህበሩ በዚሁ ጥናት በተለምዶ ቦንዳ በሚል መጠሪያ የሚታወቁት አልባሳት የሀገሪቱን የጨርቃጨርቅ ኢንዱስትሪ ገበያን 53% ድርሻ መያዛቸውን አስታውቋል። እነዚሁ ልብሶች ዋጋቸው ዝቅተኛ ከመሆኑ ጋር ተያይዞ በማህበረሰቡ ዘንድ በጥራት የተሻለ ወይም ተቀባይነት ባላቸው አምራቾች የተመረቱ ናቸው በሚል አመለካከት ፍላጎቱ ከፍተኛ እንዲሆን አድርጎታል። እንደ ጥናቱ ከሆነ በዓለም አቀፍ ደረጃ ለሁለተኛ ጊዜ ጥቅም ላይ የዋሉት አልባሳት 71.22 ቢሊዮን ዶላር ዋጋ እንዳለውና እንደ አውሮፓውያን አቆጣጠር በ2030 ደግሞ ወደ 282.7 ቢሊዮን ዶላር ይደርሳል ተብሎ ይጠበቃል። የኢትዮጵያ የአልባሳት ገበያ በአሁኑ ወቅት ከአውሮፓና አሜሪካ በመጡ ርካሽ ልብሶች መሞላታቸው በጥናቱ ተመላክቷል። የቦንዳ ልብሶች ወደ ሀገር ውስጥ በተለያዩ መንገዶች የሚገቡ ሲሆን ከነዚህ ውስጥ ዋነኛውን ድርሻ የሚይዘው በሞያሌ፣ በድሬዳዋና በሌሎች የድንበር ከተሞች ከሚባሉት በተጨማሪ በኢትዮጵያ አየር መንገድ በኩል በተለያዩ ሁኔታዎች ሲገቡ ይስተዋላል። ሀገሪቱ በአማካኝ 54 ሚሊዮን ዶላር የሚገመት የጨርቃጨርቅ አልባሳት ያለ ክፍያ ድንበር አቋርጠው እንደሚገቡና በዚህም ኢትዮጵያ በዓመት ከታክስ ገቢ 2.5 ቢሊዮን ብር ኪሳራ እንደሚደርስባት እንደሚገመት የካፒታል ዘገባ አመላክቷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ። የተለያዩ መረጃዎችን ስናደርስበት የቆየ ነው የዕለተ ሰኞ የመረጃ ጥንቅራችን ይህን ይመስል ነበር። በያላችሁበት መልካም ምሽት።